Instant Miracles with Prophet Darasal Akhmed. Divine Encounter. Under Ashok Yoganyat. Look, Dulla is a lich. Yet a Gafkasna Matero. And that's what Kabir. Gumash Akale Kainich Amro, Wahai Honan Lalich. Igar Denya Lay. Igar Dishal. Matito Madanit and Dalant Chazra Kaba. Out! Free! Baka! This is a real divine encounter! መለኮታዊ መነካካት ማለት ይሄ ነው አንዊንቲንግ ቲቪ የጌታ ስም የተባረከ ይሁን ሉክ አንቺ ከየት መጣሽ እ ከወንጂ አዎ ከወንጂ አሁን ኢየሱስን ለመቀበል ስጠራ ነው የወጣሽው አዎ ምንሽን ነው የሚያምሽ እጄን እግሬን እጅሽን እግርሽን ይዝላል ውሃ ይሆንብሻል ውሃ ይሆናል አይኔም ውሃ ይሆንብሻል ይጋርደኛል አይኔ ይጋርድሻል አዎ ኢየሱስ ጋር መተሽ ይሄንን ሳትቀብሪ አትጂም አሜን ሉክ ዱላ ይዛለች ግማሽ አካሌ ከአይኔ ጨምሮ ውሃ ይሆናል አለች አዎ ከዚህ በፊት የመኪና አደጋ ደርሶብኝ ነው የመኪና አደጋ ደርሶብሽ ነው አዎ ከዚህ በፊት አዎ ከዛ በኋላ በቃ ጤና የተዛባ ሉክ ኢየሱስ ጋር መተሻል ዛሬ ተፈውሰሽ ነው መተሽ አሜን አሜን እና ወንድምሽ ነው እሱ የሚደግፈሽ ወይስ ባልሽ ነው ባልበሽ ነው እየደገፍካት ነው መተደው እንዳትወድቅብ አህ አልችልም አትችይም አዎ ውሃንም ይሆንብኝ እንዳለ እንደ ፍስስ ይልብሻል አዎ እንደ እሾክ ይውጋኛል በኢየሱስ ስም የእግዚአብሔርን እሳት እጠራለሁ አንቺ ላይ ይሄ እሳት አሜን አጥንትሽን ያበረታል አሜን በናዝሬቱ ጌታ በኢየሱስ ክርስቶስም ፓራሊሲስ ስፒሪት paralyzed mtarag menfes out free mighty name of jesus be delivered igrish lai lekak mighty name of jesus zendo ka gro lai zendo ka cinqillato lai zendo ka sawnato lai zendo ka lai lai out thank you ሄደ ሄደ በሽታው ይሄደ ነው እየወጣ ነው እየወጣ ነው ጌታ ሆይ በሉ አመሰግናለሁ አመሰግናለሁ አንተኮ በሉ አንተኮ ፈዋሽ ነ ፈዋሽ ነ አንተኮ በሉ አንተኮ አዳኝ ነ አዳኝ ነ ላኒ ካቶራባስ ቆሚ ቀጥበይና እንኳን ደስ አለሽ እኔኒ ተፈተሻ አሜን እንኳን ደስ አለሽ አሜን አሜን በይ አሜን ያለ ዱላ መቆም ትሽ ነበር አልችልም ኢየሱስን አመስግኖ አሜን ያለ ዱላ ነው የቆመችው አሁን አሜን ለጌታ ለኢየሱስ ክርስቶስ ክብር አሜን ክብር አሜን ሃሌሉያ አሜን አሹ በሉ ባካችሁ አሜን እንኳን ደስ አለሽ አሜን ተራመጂ ለጌታ ክብር ያለው ሰው ባንደርሱ የሚያከብረው ይሄን ጌታ ወግሮ በለበስ ለገባ እስከባላስከባ ወግሮ በለበስ ለገባ አራኔስ ደ ወግሮ በለበስ ለገባ አራኔስ ደባላላስከባ ወግሮ በለበስ ለገባ አራኔ አልደራደርም በርሱ ጉዳይ አልታላው ቀምኔ በሱ ጉዳይ ማህተሜ ኢየሱስ ማህተሜ ማህተሜ ኢየሱስ ማህተሜ አንድ የተስሏ ገብቷ ከልቤ አንድ የተስሏ ገብቷ ከልቤ ወባለበት ስለገባ አራኔ ሆ ወንድሜ ምን ተሰማ
በጣም ደስ ብሎኛል። አህ በጣም ደስ ብሎኛል። ያለ ዱላ መሄድ አትችልም፣ ያለ ድጋፍ መሄድ አትችልም። ሚስት ግን ይኸው ተመልከት ነይ እዚህ ጋ። ያለ ድጋፍ መሄድ አትችልም፣ ያለ ዱላ መሄድ አትችልም። ያለርኩበት ህክምና የለም። ኢየሱስ ግን ዛሬ በዚህ ሰዓት አሁን አባት የዲቫይን ኢንካውንተር ጉልበት ኢየሱስ መዳኒት ያስረክባል። ምትጦ መዳኒት እንዳለ አንተ ያስረክባል። በቃ አልክ። ዶክተሮች ያዘዙት በቃ በቃ ከዚህ فكروا بدبي سرغبا راني اسدبال اسكن فكروا بدبي سرغبا راني على درادر بس غوداي قال دالو كمني بس غوداي على درادر بس غوداي قال دالو كمني بس غوداي ما هتمي يسوع ما هتمي Hallelujah! አመሰግነዋለሁ ትላለች። አመሰግነዋለሁ ጌታን አመሰግነዋለሁ። ያለርኩበት ህክምና የለም እኮ እጄ እግሬ ውሃ እንደ እሾክ ልቤ ጀመር ምንም እንቅልፍ አልተኛም ያቃጠለኛል። ምን ትላላችሁ ታዲያ? This is a real divine encounter. ይሁበዲያ ባሐሰት ያለ ሀቡባ ሶስቶር ያለ ምንም ድጋፍ ያለ ምንም ዱላ ቀኑን ሁሉ ሶስቱንም ወር ሁሉ ወደ ሆስፒታል የሄደችበት ሌት እንቅልፍ የላትም ቀን ረፍት የላትም ወደዚህ ስፍራ መጣች። እግዚአብሔር አገኛት። ይሄው አንድ ሰው ጮሆ ነካኝ ይበል። ታሲ ኢየሱስን አመስግኚ። እንኳን ደስ አለሽ። ኢየሱስ ክርስቶስ ጌታ ነው። በቃ አይንሽ ተከፍቷል፣ እጅሽ ተፈውሷል፣ እግርሽ ተፈውሷል። በቃ አሜን። እሰይ በይ ኢየሱስ አድኖሻል አንቺ። አሜን። በቃ አለቀ። ጌታን አመስግኚ። አሜን። ደስ ብሏችኋል? ወደዚህ ጌታ ነው የመጣችሁት፣ ወደ አዳኙ፣ ወደ ፈዋሹ። አሜን። ለነፍሳችሁም ለስጋችሁም ፈውስ ወደሚያመጣ ጌታችሁን አንሱ። አንሱቻችሁን እግዚአብሔር ሆይ በየጊዜው የምንለቀቃቸው ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንዲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። የምንለቀቃቸው የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱ ደግሞ የደውል ምልክቱን ይጫኑ። Anointing TV.